ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ባዮሎጂ ዩኒት 3 ሁማን ባዮሎጂ ኤንድ ሄልዚ የሚለው ዩኒታችን ነው። እንግዲህ በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ነው ይዤላችሁ የቀረብኩት። በዚህ ዩኒት ውስጥ እንግዲህ ወደ 5 የሚደርሱ ሰብ ቶፒኮች አሉን። ወይም ሜን ኮንተንት እንላቸዋለን ወይም ሴክሽን ልንላቸው እንችላለን ወይም በአጭሩ ኮንተንት ልንለው እንችላለን ማለት ነው። የመጀመሪያው ፉድ ኤንድ ኒውትሪሽን የሚል ነገር ነው። ሁለተኛው the digestive system የሚል ነገር አለን። ሶስተኛ ላይ the respiratory system and አራተኛ ላይ ደግሞ cellular respiration የሚል ነገር አለን። በመጨረሻ the circulatory system የሚል ነገር አለን ማለት ነው። እያንዳንዳቸውን እንግዲህ in detail የምንመማር ይሆናል ማለት ነው። But for today we'll discuss about the first section which is about food and nutrition በሚል ቶፒክ ዙሪያ የምንወያይ ነው የሚሆነው ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ነባር ከሆናችሁ ደግሞ ላይክ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ እንዳያልፏችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ሰው እንግዲህ መጀመሪያ ላይ የምናገኘው ፉድ ኤንድ ኒውትሪሽን ነው። ፉድ ኤንድ ኒውትሪሽን ምንድን ነው? ኦኬ ፉድ ምንድን ነው? ኒውትሪሽን ምንድን ነው? ከዛ በተጨማሪ አሁን ከፉድ ወይም ከምግብ ጋር የተያያዙ ነገሮች አሉ። ለምሳሌ ሄትሮትሮፍ፣ አውቶትሮፍ የሚባሉ ነገሮች ምግባቸውን ማዘጋጀት የሚችሉ እንዲሁም ምግባቸውን ማዘጋጀት የማይችሉ። ኔክስት ቱ ዳት ይሄ ክላስ ኦፍ ፉድ የምንላቸው ወይም የምግብ ክፍሎች የምንላቸው ነገሮች አሉ። ለምሳሌ እንደ ካርቦሃይድሬት፣ ፕሮቲን፣ ቪታሚን፣ ሚነራልስ ምናምን የሚባሉ ነገሮችንም እዚህ ውስጥ ነው የምናገኛቸው ማለት ነው። ዴን ጠቀሜታቸውን እያንዳንዱን ነገር ሁላ የምንዳሰስ ነው የሚሆነው ማለት ነው ጋይስ። People like all living organisms need a source of energy to survive. In our case, this is our food. እንግዲህ ሰዎች ልክ እንደ ሌሎች ህይወት እንዳላቸው አካላት ማለት ነው የኤነርጂ ሶርስ ወይም የጉልበት ምንጭ ያስፈልጋቸዋል። ይሄ ጉልበት የሚያገለግለው ሰርቫይቭ ለማድረግ ወይም ለመኖር ነው። ይሄ ደግሞ ጉልበት ምንጭ ምንድነው ካል ፉድ ወይም ምግብ ነው ማለት ነው። Here we are a heterotrophs. We cannot make our own energy supply by photosynthesis, so we have to eat other living organisms or other living things. Look, እዚህ ላይ መሰላችሁ እኛ ሰዎች ሄትሮትሮፍ ነን። ሄትሮትሮፍ ማለት ምግባችንን በፎቶሲንቴሲስ ልክ እንደ ፕላንቶች በፎቶሲንቴሲስ ማዘጋጀት የማንችል፣ ስለዚህ ሌሎች ሊቪንግ ኦርጋኒዝም ወይም ሌሎች ሊቪንግ ቲንግን በመመገብ ነው የምንኖረው ማለት ነው እኛ ሰዎች። Okay, so throughout a human history, almost anything that can be eaten has been eaten. And around the world, the variety of food taken in by people is still quite amazing. However, it doesn't matter what the food is, from ጥብስ to እንጀራ በወጥ, from ክትፎ to ቆጮ, as long as it's containing the right balance of chemicals to provide your body with everything it needs to live, grow and reproduce ይለናል። Okay, it needs to live, grow and reproduce። አሁን እዚህ ጋር መሰላችሁ እኛ ሰዎች እንግዲህ መበላት ያለበትን ነገር ሁላ እየበላን እስካሁን ድረስ ቆይተናል ነው የሚለን። ለምሳሌ ከምን ጀምረው ከጥብስ ጀምሮ እስከ እንጀራ በወጥ፣ ከከትፎ ጀምሮ እስከ ቆጮ ድረስ ያለውን ነገር ስንመገብ ቆይተናል። ይሄ ደግሞ የሚያገለግለን በውስጡ ራይት ኬሚካል ወይም ትክክለኛውን ኬሚካል የያዘ ስለሆነ ይሄ ኬሚካል ለምንድነው የሚያገለግለው? አንደኛ እንድንኖር to live ይለናል። ሁለተኛ to grow እንድናድግ ያገለግላል። ሶስተኛ ደግሞ to reproduce እንድንራባ ያገለግላል ማለት ነው። but without food live ወይም live ማድረግ አይቻልም፣ grow ማድረግ አይቻልም፣ reproduce ማድረግ አይቻልም። so food is a very important thing for survive ለመኖር እጅግ በጣም አስፈላጊ ነው። እዚህ ጋር ሄትሮትሮፍስ የምንለው እንግዲህ ኦርጋኒዝምስ that feed on other organisms ወይም በአጭሩ ምግባቸውን ማዘጋጀት የማይችሉና ሌሎች ኦርጋኒዝሞችን የሚመገቡ ኦርጋኒዝሞች ሄትሮትሮፍስ እንላቸዋለን ማለት ነው። እዚህ ጋር ለምሳሌ እንስል ተመልከቱት። food comes from all shapes and sizes, but whatever it looks like, the chemical it contains are surprisingly similar. እንግዲህ እንደምታዩት እዚህ ላይ በርካታ የሆነ የምግብ አይነት ይታያቸዋል። ሱቅ ላይ ነው፣ ሱፐር ማርኬት ነገር ነው፣ ወይም የአትክልትና ፍራፍሬ መሸጫ ነገር ነው። እዚህ ላይ ሙዝ ይታያል፣ አቮካዶ አለ፣
ሌሎች ነገሮች እዚህ ካሮት ምናምን ነገር ይታየናል። ኦኬ ካቤጅ ወይም ጥቅል ጎመን ምናምን ነገር ይታየናል። እዚህ ላይ በሳይዝ እና በሼፕ የተለያየ ቢሆንም እንኳን የሚገርመው ነገር ግን ውስጡ ላይ ያለው ኬሚካል ኤሌመንት ተመሳሳይ ነው። ያ ማለት ለሰውነታችን የሚሰጠው ጥቅም አንጻር ተመሳሳይ ነው እያለን ነው ማለት ነው እዚህ ጋር ያለው። ሌላኛው ቶፒካችን ደግሞ the human diet ነው። the human diet what's food? ፉድ ማለት ነው እንግዲህ ቶፒካችን ፉድ ኤንድ ኒውትሪየንትስ ነው ብለናል። ስለዚህ ፉድን ዲፋይን ማድረግ መቻል አለብን። እስካሁን ስናይ የነበረው ልክ እንደ ኢንትሮዳክሽን ፓርት ነው ስናይ የነበረው። but now we have to define the word food. So here food is the source of nutrients and energy for the body. It usually comes from animals or plants and is taken into the body where it's broken down to provide the nutrients needed by the body. እንግዲህ ፉድ የምንለው የኒውትሪየንት ሰርስ ወይም ምንጭ፣ ከዛ በተጨማሪ የኢነርጂ ወይም የጉልበት ምንጭ። ያ ማለት ለሰውነታችን ኒውትሪየንት ያስፈልጋል፣ ኢነርጂ ያስፈልጋል። ስለዚህ ለኒውትሪየንት እና ለኢነርጂ ምንጭነት የሚያገለግል ከሆነ that substance is type to be food እንለዋለን ማለት ነው ባጭሩ። and ብዙ ጊዜ ፉድ የሚገኘው ደግሞ ከአኒማል ኤንድ ፕላንት ነው። ከእጽዋቶች እና ከእንስሳቶች ላይ እንወስደዋለን። ለሰውነታችን እጅግ በጣም አስፈላጊ ነው ማለት ነው። ኦኬ each one of us has to take in all of the chemicals we need from the food that we eat. We use our food in 3 main ways. እንግዲህ ወደ ሰውነታችን የምናስገባው ኬሚካል ነው ብለናል። እንግዲህ ፉድ የምንለው ወደ ሰውነታችን ውስጥ አስገብተ ነው ለሰውነታችን ኒውትሪየንት ኤንድ ኤነርጂ መስጠት የሚችል ከሆነ that substance or that chemical said to be food ነው ብለናል። ስለዚህ ይህን ፉድ በሶስት ወይ ልንጠቀመው እንችላለን ማለት ነው። በሰውነታችን ውስጥ በሶስት መንገድ ልንጠቀመው እንችላለን ማለት ነው። to provide energy for our cell to carry out all the function of life. የመጀመሪያው ጠቀሜታ ምንድን ነው? ለሴሎች ወይም ለህዋሶች ኢነርጂ መስጠት ነው። ኢነርጂ ሲሰጥ ሴል ደግሞ ላይፋችን ውስጥ ያሉ ነገሮችን የሚተገበር ነው፣ እያንዳንዱን እንቅስቃሴ። ኦኬ እንግዲህ ሴል በሰውነታችን በርካታ ስራዎችን ይሰራል ወይም በህይወታችን ውስጥ። ስለዚህ እሱን ስራ ለመስራት ሴላችን ኢነርጂ ያስፈልገዋል። ኢነርጂውን የሚያገኘው ደግሞ በምግብ አማካኝነት ነው ማለት ነው። ሁለተኛ to provide the raw materials for the new biological material needed in our body to grow and also to repair and replace damaged and worn out cells. look አሁን ለሮ ማቴሪያልነት ያገለግላል ደግሞ ፉድ ለሮ ማቴሪያልነት። ያ ማለት ኒው ባዮሎጂካል ማቴሪያል ወይም አዲስ የሆነ ባዮሎጂካል ነገሮችን በሚሰሩበት ጊዜ ምግብ እንደ ሮ ማቴሪያል ያገለግላል። ኒው ባዮሎጂካል ማቴሪያል የሚያስፈልግ መቼ ነው ስንል አንደኛ ቦዲያችን ግሮው ለማድረግ፣ ሁለተኛ ሪፔር እና ሪፕሌስ። ያ ማለት ዳሜጅ የሆነ ሴል ይኖራል ወይም ወርናውት የሆነ የተበላሸ ሴል ይኖራል። እሱን ሴል ሪፕሌስ ለማድረግ ወይም ሪፔር ለማድረግ ወይም ግሮ እንዲያደርግም ሊሆን ይችላል። ምን ያስፈልገዋል? ሮ ማቴሪያል ያስፈልገዋል። ይህ ሮ ማቴሪያል ደግሞ ከየት ነው የሚገኘው ካልን ከፉድ ነው ማለት ነው። ኦኬ ስለዚህ ሁለተኛው ዩዝ ይሄ ነው። ሶስተኛ to provide the resource needed to fight disease and maintain a healthy body. ሎክ እዚህ ላይ ደግሞ ለምን ያገለግላል? እንደ ሪሶርስነት ያገለግላል። እንደ ሪሶርስነት እንዴት ነው እንደ ሪሶርስነት የሚያገለግል ካልን ቦዲያችን ወይም ሰውነታችን የተለያዩ በሽታ አምጪ ተህዋሲያን ሲገጥሙት እነሱን ፋይት ያደርጋል። ፋይት የሚያደርገው ግን ኢነርጂ ያስፈልገዋል ወይም የሆነ ሪሶርስ ያስፈልገዋል ፋይት የሚያደርግበት። እሱን ደግሞ የሚያገኘው ከፉድ ወይም ከምግብ ነው ማለት ነው። ስለዚህ በእነዚህ በሶስት መንገዶች ምግባችንን ልንጠቀምበት እንችላለን ወይም የምንመገበው ምግብ ሰውነታችን ውስጥ አገልግሎት የሚሰጠው በእነዚህ ሶስት መንገዶች ነው ማለት ነው። Some type of food are needed in a large amount. These are known as macronutrients. There are 6 main classes of food needed by the body. The main macronutrients are carbohydrate, protein and fat. ሎክ አሁን እንግዲህ አንዳንድ ምግቦች in large amount በሰውነታችን ይፈለጋሉ። በጣም በከፍተኛ ሁኔታ የሚፈለጉ ምግቦች ወይም የፉድ ክላሶች ምን እንላቸዋለን? ማክሮኒውትሪየንትስ እንላቸዋለን። ኦኬ እነዚህ እነማን ናቸው? እነ ካርቦሃይድሬት፣ ፕሮቲን እና ፋት ናቸው።
Other substances are equally important in our diet, but only in a thin amount. ሌሎች ደግሞ ክላሶች አሉ ወይም ሌሎች ሰብስታንሶች አሉ ከካርቦሃይድሬት ፕሮቲን እና ፋት ጋር ተመሳሳይ የሆነ ጠቀሜታ ያላቸው ነገር ግን በስሞል አማውንት የሚፈለጉ እነዚህ በስሞል አማውንት የሚፈለጉ የምግብ ክላሶች ወይም ፉድ ክላስ ምን እንላቸዋለን? ማይክሮኒውትሪየንትስ እንላቸዋለን። ማይክሮኒውትሪየንትስ and also include minerals and vitamin. okay ሚነራል እና ቪታሚን ከማይክሮኒውትሪየንት ውስጥ ይመደባሉ። በአጭሩ 6 የሚሆኑ ሜን ክላስ ኦፍ ፉድ ነው ያለን። ያ ማለት ነው ካርቦሃይድሬት፣ ፕሮቲን ኤንድ ፋት፣ ሚነራል ኤንድ ቪታሚን ኤንድ አልሶ እዚህ ጋር ምን አለን? ዋተርም አለን። ዋተር ከሌሎች የሚለይበት ምንድነው የሚለውን ነገርም እግረ መንገዳችን የምናይ ይሆናል ማለት ነው። okay so in this section you are going to look at all the most important component of healthy human diet ስለዚህ እያንዳንዱን ኢምፖርታንት የሚባሉ ጠቃሚ የሚባሉ የምግብ ክፍሎችን የምናይ ይሆናል ማለት ነው guys so መጀመሪያ ላይ የምናገኘው ምንድነው? ካርቦሃይድሬት ነው። Carbohydrate provide us with energy. Much of the carbohydrate you take into your body is broken down to form glucose, which is used in a cellular respiration to produce energy in a form that can be used in all your cells ይለናል። እንግዲህ ካርቦሃይድሬት ኢነርጂን ፕሮዲዩስ ለማድረግ ወይም ኢነርጂን ፕሮቫይድ ለማድረግ ነው የሚያገለግለው። ምንድነው የሚደረገው? አብዛኛው ካርቦሃይድሬት ወደ ግሉኮስ ብሬክዳውን ይደረጋል ማለት ነው። ሰውነታችን ውስጥ ወደ ግሉኮስ ብሬክዳውን ይደረጋል። ግሉኮስ ማለት እንግዲህ እጅግ በጣም ቲኒ ፓርቲክል ነው ማለት እንችላለን፣ ወይም መጨረሻ የደቀቀ ያ ማለት ካርቦሃይድሬት በጣም ደቆ ለሰውነት ተስማሚ የሚሆንበት ደረጃ ግሉኮስ ላይ ሲደርስ ነው ማለት ነው። ስለዚህ የግሉኮስ ደግሞ ለምንድነው የሚያገለግለው ካል በሴሉላር ሬስፓይሬሽን ጊዜ ለኢነርጂ ሶርስነት ያገለግላል ማለት ነው። ሰውነታችን እንግዲህ እንዴት ነው ካርቦሃይድሬትን የሚጠቀመው ተብለን ብንጠየቅ መጀመሪያ ካርቦሃይድሬት ወደ ግሉኮስ ብሬክዳውን መሆን አለበት። ከዛ ግሉኮስ ለምን ያገለግላል እንላለን? ለሴሉላር ሬስፓይሬሽን ወይም በሴሉላር ሬስፓይሬሽን ጊዜ ኢነርጂን ፕሮዲዩስ ለማድረግ ያገለግለናል ብለን እንመልሳለን ማለት ነው። And here your body stores a very little carbohydrate apart from the glycogen, which is found in your liver, muscles and brain. እንግዲህ ኢነርጂ ስቶር የሚደረግበት ወይም ካርቦሃይድሬት ስቶርድ የሚደረግበት በግላይኮጅን ፎርም ማለት ነው ሊቨር ላይ ወይም ጣፊያ የምንለውና መስል ላይ እንዲሁም ብሬን ላይ ይቀመጣል ይለናል። Any excess carbohydrate that you eat is converted to fat, which is stored all too easily in your body. እንግዲህ ሌሎች ካርቦሃይድሬት ደግሞ ወደ ፋትነት ኮንቨርት ይደረጋሉ ይለናል ማለት ነው እዚህ ጋር። Here the most commonly known carbohydrates are sugar and starch. Okay, so what are the most common known carbohydrates? ተብሎ ሊጠይቅ ይችላል። ምን ትላላችሁ? sugars and starch ብለን መልሳለን ማለት ነው። So you'll already be familiar with a few type of sugar. The sugar that is such an important product of many African countries, including Ethiopia, is known as the sucrose. Glucose is the sugar made by plants in a photosynthesis and is a vital in cells for energy. እንግዲህ ሱገር የምንለው የሆነ ጣፋጭ ነገር ነው። most of the time የሚገኘው ከካርቦሃይድሬት ነው። ከግሉኮሶች ውስጥ ደግሞ ሳክሮስ እና ከካርቦሃይድሬቶች ውስጥ ከሱገሮች ውስጥ ማለት ነው ሳክሮስ እና ግሉኮስ የሚባሉ ነገሮች አሉ። ግሉኮስ የሚባለው እንግዲህ ሱገር ነው፣ በፎቶሲንቴሲስ ነው የሚገኘው። ያ ማለት ፎቶሲንቴሲስ እንግዲህ ግሪን ፕላንቶች ምግባቸውን ለማዘጋጀት የሚጠቀሙበት ፕሮሰስ ነው ማለት ነው። ሰንላይት ወይም የፀሐይ ብርሃንን በመጠቀም ማለት ነው። So it's also the energy supplied in sports and health drinks ይለናል። ስለዚህ ስለ ሱገር በዚህ way መረዳት ትችላላችሁ ማለት ነው። Another more complex carbohydrate is known as starch. starch የሚባለው ደግሞ more complex ነው። ይሄ ግሉኮስ የምንለው ደግሞ little ነው ወይም the simplest form of sugar ነው። the complex ከተባለ ደግሞ starch ነው ማለት ነው።
is a storage carbohydrate in plant and is commonly found in teff and potatoes. እስታች እንግዲህ ግሪን ፕላንቶች ምግባቸውን ካዘጋጁ በኋላ ምንድነው የሚደረገው? በስታርች ፎርም ወይም የኮምፕሌክስ በሆነ ኢንሶሉብል በሆነ ወይ ይቀመጣል ማለት ነው። ለምሳሌ ጤፍ ላይ ሊገኝ ይችላል ኦር ፖቴቶ ወይም ድንች ላይ ልናገኘው እንችላለን ማለት ነው። Carbohydrate rich food includes anything containing sugar or flour such as injera, fatira and honey. Potato, rice and dabo are also carbohydrate rich food. እንግዲህ በካርቦሃይድሬት ወይም ካርቦሃይድሬት ባይ ዘ ወይ ኃይልና ሙቀት ሰጪ ማለት ነው። በኃይልና ሙቀት ሰጪ የዳበሩ ምግቦችን ዘርዝሩ ብንባል ሱገር እና ፍሎር ወይም የዱቄት ነገር የያዘ ዱቄት ወይም ስኳር ነገር የያዘ ማለት ነው። ለምሳሌ እንጀራን፣ ፈጢራን፣ ማርን እንደ ምሳሌ መውሰድ እንችላለን። ከዛ በተጨማሪ ድንች፣ ሩዝ እና ዳቦ በካርቦሃይድሬት የበለጸጉ ምግቦች ናቸው ይለናል ማለት ነው ጋይስ። The basic structure of all carbohydrates is the same. They are made up of the carbon, hydrogen and oxygen. They fall into three main types depending on the complexity of the molecule. Those are the simple sugar, the double sugar and the complex sugar. እንግዲህ ተመልከቱ ካርቦሃይድሬት ቤዚክ ስትራክቸሩ ተመሳሳይ ነው። የሁሉም ካርቦሃይድሬት የተሰራው ከሶስት ኤሌመንቶች ነው። ከካርበን፣ ከሃይድሮጅን እና ከኦክሲጅን ኤሌመንት ነው የተሰራው። ኦኬ ሶ ካርቦሃይድሬት በሶስት ሜን ክላሶች ሊመደብ ይችላል። ምንን መሰረት አድርጎ? ኮምፕሌክሲቲ ኦፍ ዘ ሞለኪውል የሞለኪውልን ክብደት ወይም ኮምፕሌክሲቲ ውስብስብነትን መሰረት አድርገን የመጀመሪያው ሲምፕል ሱጋር ነው። ሁለተኛው ዳብል ሱጋር ነው። ኤንድ ሶስተኛው ኮምፕሌክስ ሱጋር ነው። ስለዚህ እንደዛ አድርገን በሶስት ከፍለን ማየት እንችላለን ማለት ነው ጋይስ። የመጀመሪያው እንግዲህ ሲምፕል ሱጋር ምንድን ነው? ሲምፕል ሱጋር። ከዛ በፊት ግን ጋይስ እዚህ ላይ ተርሞች ይኖሩናል። በርካታ ተርሞች አሉን። እንጨርስና ተርሞችን የምናይ ነው የሚሆነው ማለት ነው እዚህ ላይ። So simple sugar. In the simple sugar, there is one oxygen atom and two hydrogen atom for each carbon atom present in the molecule. እንግዲህ ተመልከቱ ለእያንዳንዱ ካርበን አተም አንድ ሃይድሮጅን እና ሁለት ሃይድሮጅን እና አንድ ኦክሲጅን የሚይዝ ከሆነ that sugar is said to be simple sugars እንለዋለን። ሲምፕል ሱጋር ስንት ኦክሲጅን አለው? አንድ ኦክሲጅን፣ ሁለት ሃይድሮጅን ለእያንዳንዱ ካርበን ማለት ነው። እዚህ ላይ ጀነራል ፎርሙላውን ተመልከቱ። CH2O አይታችኋል። CH2ON ዜን ካርበን እንደምታዩት አንድ ነው፣ ሃይድሮጅን ሁለት ነው፣ ኦክሲጅን አንድ ነው። ለእያንዳንዱ ካርበን ያ ማለት ለዚህ አንድ ካርበን ሁለት ሃይድሮጅን እና አንድ ኦክሲጅን ያስፈልገዋል። እንደዛ ከሆነ ምን እንላለን ማለት ነው? which is called simple sugar እንላለን ማለት ነው። እዚህ ጋር እንግዲህ ኤንን መቀየር እንችላለን። ኤን ለምሳሌ 2 ሲሆን 3 4 5 6 ሲሆን ምን ሊሆን ይችላል? ይቀያየራል ማለት ነው ስሙ። The best known simple sugar is glucose which has the chemical formula C6H12O6 እንግዲህ C6H12O6 የሆነው ምን ቢሆን ነው ካልን እዚህ ጋር ኤንን 6 አድርገናታል ማለት ነው። 6 አረግና ማለት ለምሳሌ እዚህ ላይ 6ን በሲ ስናበዛው C6 ይሆናል። እዚህ ጋር ደግሞ ሃይድሮጅን ሁለት አለው በ6 ሲባዛ 12 ይሆናል። እዚህ ጋር ኦክሲጅን አንድ አለ በ6 ሲባዛ 6 ይሆናል። ስለዚህ C6H12O6 የግሉኮስ ኬሚካል ፎርሙላ ነው ማለት ነው። የግሉኮስ ኬሚካል ፎርሙላ ነው ማለት ነው ጋይስ። There are also another simple sugar including the fructose, the sugar found in fruit. ፍራክቶስ የሚባል ደግሞ ሲምፕል ሱገር አለ። ይህ ሱገር የት ነው የሚገኘው ካል ፍሩት ላይ ወይም ፍራፍሬዎች ላይ የሚገኝ ሱገር ነው ማለት ነው። ሌላኛው ደግሞ ዳብል ሱገርስ። the double sugars are made up of two simple sugars joined together. ኦኬ ተመልከቱ እንግዲህ ዳብል ሱገር የምንለው ሁለት ሲምፕል ሱገሮች እርስ በርሳቸው ጆይን ሲያደርጉ የሚፈጠር ነው አለ። and sucrose, the substance that you know as a sugar is one of the most common. ሳክሮስን ብትወስዱ ለምሳሌ የዳብል ሱገር ምሳሌ ነው ማለት ነው።
is formed by the molecule of glucose join with the molecule of fructose. When fructose and glucose join together, they can form the sugar or a double sugar known as sucrose. ሳክሮስን ፎርም የሚያደርጉት እንግዲህ ግሉኮስ እና ፍራክቶስ ባንድ ላይ ሆኖ ነው ማለት ነው። When two simple sugars join together to form a double sugar, a molecule of water H2 is removed. እንግዲህ ሁለት ሲምፕል ሱገሮች ጆይን ሲያደርጉ ዳብል ሱገርን ፎርም ያደርጉና የዋተር ሞለኪውል ደግሞ ሪሙቭ ይደረጋል ማለት ነው። ሪሙቭ ይደረጋል። This type of reaction where water is produced is known as condensation reaction. አይታችሁታል። ሪአክሽኑ ደግሞ ዋተር ሪሙቭ የሚደረግበት ሪአክሽን ስለሆነ ኮንደንሴሽን ሪአክሽን እንለዋለን ማለት ነው። ኮንደንሴሽን ሪአክሽን when different simple sugars join together, no surprisingly different double sugar is result. Here are some of the more common one. እዚህ ላይ እንግዲህ በቴብል የተቀመጠ ነገር አለ። እንዴት ዳብል ሱገር ፎርም ይደረጋል? ያ ማለት ሁለት ሲምፕል ሱገሮች በአንድ ላይ ሆነው ዳብል ሱገር እንዴት አድርገው ፎርም ማድረግ ይችላሉ? ቴብሉን ተመልከቱት። ሶርስ ኦፍ ዳይሰካራይድስ። ዳይሰካራይድ እዚህ ላይ ዳይ የሚያመለክተው ሁለት ነው። ያ ማለት ሁለት ሲምፕል ሱገሮች በአንድ ላይ ሆነው የሚፈጥሩት ማለት ነው። ስለዚህ ዳይሰካራይድ የምንላቸው ምሳሌዎች እነማን ናቸው? ለምሳሌ ሳክሮስ፣ ላክቶስ፣ ማልቶስ። እንግዲህ የስክሮስ ሶርስ ምንድን ነው? ስቶርድ ኢን ፕላንትስ ሰች አስ ሱገር ቢት ኤንድ ሱገር ኬን። ኦኬ፣ ይህ ሱገር ኬን ላይ ወይም አገዳ፣ ሸኮራ አገዳ የምንለው ላይ የሚቀመጠው ነው ሳክሮስ የምንለው። ላክቶስ ደግሞ ሚልክ ሱገር ነው። this is the main carbohydrate found in milk. ሚልክ ላይ የምናገኘው ዳብል ሱገር which is lactose. ማልቶስ የምንለው ደግሞ ማልት ሱገር found in the germinating seed such as barley. ይህ ደግሞ ብቅል ላይ የምናገኘው ሱገር ነው ማለት ነው። ስለዚህ እነዚህ ዳይሰካራይድ ወይም ዳብል ሱገር እንላቸዋለን ማለት ነው። ኦኬ፣ ዳብል ሱገር እዚህ በስዕል ላይ የሚያመለክተን ወይም የኬሚካል ፎርሙላው የሚያመለክተው እዚህ ጋር ለምሳሌ የግሉኮስ አለ፣ እዚህ ጋር ደግሞ ምን አለ? ፍራክቶስ አለ። የፍራክቶስ ኬሚካል ፎርሙላ ይሄን ይመስለው፣ የግሉኮስ ደግሞ ይሄን ይመስላል ማለት ነው። ኦኬ፣ ይሄን ይመስላል። ስለዚህ እነዚህ ሁለቱ በአንድ ላይ ጆይን ሲደረጉ ምን ፎርም ማድረግ ይችላሉ ብለናል? ሳክሮስ የተባለ ሌላ ዳብል ሱገርን ፎርም ማድረግ ይችላሉ ብለን ነበር ቅድም ላይ ማለት ነው። here glucose and the other simple sugar are fairly complicated molecule. They are often arranged in a ring rather than a simple chain. ስለዚህ በሪንግ ስትራክቸር ነው ያስቀመጥነው ማለት ነው ሁለቱን ሲምፕል ሱገሮች ማለት ነው። ሰው እዚህ ላይ በሪንግ ስትራክቸር ስናስቀምጥ እዚህ ላይ እንደምታያችሁ ይሄ ማለት ሞኖሰካራይድ ነው። ሞኖሰካራይድ ማለት ሲምፕል ሱገር ማለት ነው። እዚህ ጋም አናዘር ሲምፕል ሱገር አለን። ከዛ በኋላ ዳይሰካራይድን ወይም ዳብል ሱገርን ፎርም ማድረግ ተጀመረ ማለት ነው፣ ወይም ተቻለ። በዚህ ጊዜ ፕሮሰሱ ኮንደንሴሽን ወይም ሃይድሮላይሲስ እንለዋለን። ለምንድነው ኮንደንሴሽን ወይም ሃይድሮላይሲስ ያልነው? ዋተር ሪሙቭ ስለሚደረግ ማለት ነው። እንደምታዩት እዚህ ላይ OH HO አለ። ይህ ምን ይደረጋል? ሪሙቭ ይደረጋል። ከዛ እዚህ ላይ እንደምታዩት ዳይሰካራይዱ ላይ እዚህ ላይ አንድ ኦክሲጅን እንደ ሊንኬጅ ሆና አገለገለች፣ በሁለቱ ሞለኪውል መካከል እንደ ሊንኬጅ። ከዛ ሌሎች እዚህ አንዷን ኦክሲጅን ወሰድን አይደል? ሁለት ሃይድሮጅን እና አንድ ኦክሲጅን ሲቀር ውሃ ሆነ ማለት ነው። ስለዚህ H2O ሪሙቭ ተደረገ። ሶ ዋተር ሪሙቭ የሚደረግበት ሪአክሽን ምን እንለዋለን ብለናል? ኮንደንሴሽን ሪአክሽን ወይም ሃይድሮላይሲስ እንለዋለን ማለት ነው። So most simple and double sugar have two important properties in common. They dissolve in water and they taste sweet. እንግዲህ ዳብል ሱገርን እና ሲምፕል ሱገርን የሚያመሳስላቸው ነገር ምንድን ነው ካል ሁለቱም በውሃ ዲዞልቭ ይደረጋሉ። ከዛ በተጨማሪ ሁለቱም ሲቀመሱ ጣፋጮች ናቸው። ለምሳሌ ወተትን መውሰድ ትችላላችሁ። ዳይሰካራይድ ነው፣ ጣፋጭ። ሳክሮስን መውሰድ ትችላላችሁ። ሸኮራ አገዳ ላይ ያለው ወይም ይሄ ሹገር ኬን የምንለው ላይ ያለ ስኳር ማለት ነው፣ ወይም ጣፋጭ። ጥፍጥናውን ታውቁታላችሁ። ከዛ በተጨማሪ ሲምፕል ሱገር የምንለው ለምሳሌ ፍራፍሬዎች ላይ ያለው ፍራፍሬዎችን ብትቀምሷቸው ጣፋጭ ናቸው። ወይም ግሉኮስ ሞስት ኦፍ ዘ ታይም የሚሰጠው ለፔሸንቶች ነው። ኦኬ፣ ኮማ ውስጥ ላሉ ፔሸንቶች ነው። እሱም እጅግ በጣም ጣፋጭ
ስለዚህ ሲምፕል ሱገር እና ዳብል ሱገር በውሃ ዲዞልቭ ይደረጋሉ። ከዛ በተጨማሪ ደግሞ they are sweet taste ጣፋጭ ናቸው ማለት እንችላለን ማለት ነው። ኦኬ ኮምፕሌክስ ሱገር ከመግባታችን በፊት እዚህ ላይ ያሉ ኬተርሞችን አይተን እንመለስ። ኬተርሞቹ እንግዲህ የመጀመሪያው ማክሮ ኒውትሪየንት ነው። ፉድ ዩ ኒድ ኢን ላርጅ አማውንት በከፍተኛ ሁኔታ ለሰውነታችን የሚያስፈልገን የኒውትሪየንት አይነት ማለት ነው ማክሮ ኒውትሪየንት። ካርቦሃይድሬት የምንለው ደግሞ ዲ ሜጀር ፉድ ግሩፕ ሜድ አፕ ኦፍ ካርበን ሃይድሮጅን ኤንድ ኦክሲጅን ከሜጀር ፉድ ግሩፕ ወይም ከማክሮ ኒውትሪየንት የሚመደብ ከካርበን ሃይድሮጅን እና ኦክሲጅን የተሰራ የምግብ ክፍል ካርቦሃይድሬት ወይም ኃይልና ሙቀት ሰጪ እንለዋለን። ፕሮቲን የምንለው ደግሞ ሞለኪውልስ ሜድ አፕ ኦፍ አሚኖ አሲድ that are needed for the body to function properly እንግዲህ ከአሚኖ አሲድ የተሰራ ሞለኪውል ወይም የምግብ ክፍል ነው ፕሮቲን ወይም ገንቢ ምንለው ማለት ነው። ሌላ ደግሞ ሚነራልስ ኤንድ ቪታሚን የሚባሉ ነገሮች አሉ። ሚነራልስ ኢንኦርጋኒክ ኮምፓውንድስ required by the body for good health እዚህ ላይ ከሌሎች የሚለያቸው ሌሎቹ እነዚህ ካርቦሃይድሬት እና ፕሮቲን የምንላቸው ኦርጋኒክ ናቸው። እነዚህኞች ግን ኢንኦርጋኒክ ናቸው ይላቸዋል ማለት ነው። በሰውነታችን ለጤናችን እጅግ በጣም አስፈላጊ የሆኑ ፓርቶች ወይም የምግብ ክፍሎች ናቸው ማለት ነው። ቪታሚን የምንለው ደግሞ ኦርጋኒክ ሰብስታንስስ required by the body in order for it to function properly ልክ እንደ ሚነራል በትንሽ አማውንት የሚያስፈልግ ወይም ከማይክሮ ኒውትሪየንት ውስጥ የሚመደብ ለጤና እጅግ በጣም አስፈላጊ የሆነ የምግብ ክፍል which is called ቪታሚን እንለዋለን ወይም ቫይታሚን እንለዋለን። ሳክሮስ a complex carbohydrate found in many plants and used as sweetening agent ሳክሮስ የምንለው ደግሞ ለማጣፈጫነት የሚያገለግል ኮምፕሌክስ የሆነ ካርቦሃይድሬት ነው ማለት ነው። ኮምፕሌክስ የሆነ ካርቦሃይድሬት ስንል ከዳብል ሱገር ውስጥ የምንመድበው ማለት ነው። ሞስት ኦፍ ዘ ታይም ሱገር ኬን ወይም ሸኮራ አገዳ ላይ የሚገኝ ስኳር ማለት ነው። ግሉኮስ ሱገር ሜድ ባይ ፕላንት ዱሪንግ ፎቶሲንቴሲስ በፎቶሲንቴሲስ ጊዜ አረንጓዴ እጽዋቶች ምግባቸውን የሚያዘጋጁት በግሉኮስ ፎርም ነው ወይም ግሉኮስ አድርገው ነው የሚሰሩት። ከዛ ስቶርድ ሲደረግ ግን የግሉኮስ ወደ ምን ይቀየራል? ወደ ስታርች ይቀየራል። ስታርች ሆነ ማለት ደግሞ ኢንሶሊብል ሆነ ማለት ነው። ስለዚህ በኢንሶሊብል ፎርም ነው ስቶር የሚያደርጉት ማለት ነው ምግባቸውን ግሪን ፕላንቶች። ሌላኛው ፎቶሲንቴሲስ ነው። ፎቶሲንቴሲስ is a process a plant uses to combine sunlight, water and carbon dioxide to produce oxygen and sugar or energy እንግዲህ አረንጓዴ እጽዋቶች የፀሐይ ብርሃንን በመጠቀም ውሃን በመጠቀም ካርበን ዳይኦክሳይድን በመጠቀም ምንን ማምረት ይችላሉ? ሱገርን ወይም ኤነርጂን እና ኦክሲጅንን ማምረት ይችላሉ። ይህ ፕሮሰስ ወይም የሂደት ፎቶሲንቴሲስ እንለዋለን ማለት ነው። ሌላው ስታርች ነው። Starch is a nutrient carbohydrate required by the body for healthy function እንግዲህ ስታርችም ልክ እንደ ግሉኮስ ኒውትሪየንት ነው፣ የካርቦሃይድሬት ኒውትሪየንት ነው። ግን ልዩነቱ ስታርች ኮምፕሌክስ ውስጥ ነው የሚመደበው፣ ግሉኮስ ደግሞ ከሲምፕል ሱገር ውስጥ እንመድበዋለን ማለት ነው። ግሉኮስ is soluble by water ስታርች ግን ኢንሶሊብል ነው ማለት ነው። ስለዚህ ኬተርሞችን በዚህ ወይ መረዳት ትችላላችሁ ማለት ነው። another term here fructose a sugar found in a sweet fruit and honey ኦኬ የማር ላይና ጣፋጭ ፍሩቶች ወይም ፍራፍሬዎች ላይ የሚገኝ ሱገር ፍራክቶስ እንለዋለን። condensation reaction when two simple sugar combine to form a double sugar remove a molecule of water ኦኬ ሁለት ሲምፕል ሱገሮች ኮምባይን ሲያደርጉ ወይም join together በአንድ ላይ ሲዋሃዱ ምን ፎርም ያደርጋሉ? ዳብል ሱገርን ፎርም ያደርጋሉ። ዳብል ሱገርን ፎርም በሚያደርጉበት ጊዜ ደግሞ ዋተር ሪሙቭ ይደረጋል። ዋተር ሪሙቭ የሚደረግ ከሆነ such a reaction is known as condensation reaction or hydrolysis እንለዋለን ማለት ነው። ስለዚህ እሱን በዚህ መልኩ መረዳት ትችላላችሁ ማለት ነው። another sugar group is the complex sugar. The most complex carbohydrates are found when many a single sugar unit are joined to form a long chain. እንግዲህ most complex carbohydrate እጅግ በጣም ውስብስብ የሆኑ ካርቦሃይድሬቶች አሉ። እነዚህ ፎርም የሚደረጉት መቼ ነው ካል many single sugar join together and form a long chain.
ሲንግል ሱገሮች ጆይን ያደርጉና ወይም ይያዙና ረጅም ቻይን ፎርም ያደርግ ከሆነ ኮምፕሌክስ የሆነ ሱገርን ፎርም ማድረግ ይችላሉ ማለት ነው። So the sweetest that is common to a simple and double sugar is lost, and so its ability to dissolve in water. ተመልከቱ እንግዲህ ዳብል ሱገር እና ሲምፕል ሱገር ጣፋጭ ናቸው። ወደ ኮምፕሌክስ ሲቀየሩ ግን ጥፍጥናቸውን ያጣሉ። ከዛ በተጨማሪ በዋተር ዲዞልቭ አይሆኑም ማለት ነው። But linking a lot of sugar a monomer or single units in the case of simple sugar produce a more complex polymer or long chain molecule made up of lots of smaller repeating unit. ኦኬ እንግዲህ ሲምፕል ሱገሮች ወይም ሞኖመሮች በአንድ ላይ ጆይን ሆነው ነው ፖሊመር ወይም ሎንግ ቻይን ሞለኪውልን ፕሮዲዩስ የሚያደርገው። የሎንግ ቻይን ሞለኪውልን ነው ኮምፕሌክስ ሱገር የምንለው ማለት ነው። ስለዚህ ኮምፕሌክስ ሱገር have some very important biological property. They often form very compacted molecules that are ideal for storing energy. እንግዲህ ኮምፕሌክስ ከሆኑ ቬሪ ኮምፓክትድ ናቸው፣ በጣም የታመቁ ናቸው። ከዛም ዲዞልቭ እንደማይሆኑ ነግሬያቸዋለሁ በውሃ ዴን ኢነርጂን ስቶርድ ለማድረግም ያገለግላሉ ማለት ነው። The sugar unit can then be released when they are needed to supply energy, and as a complex sugar are physically and chemically very interactive, storing them does not interfere with other function of the cell. Look እንግዲህ ኮምፕሌክስ ሱገሮች ፊዚካሊም ሊሆን ይችላል ኦር ኬሚካሊም ሊሆን ይችላል ኢንአክቲቭ ናቸው። በሚያስፈልጉበት ጊዜ ግን ከዛ ቦታ ላይ ኢነርጂ ፕሮዲዩስ ይደረጋል ማለት ነው። ይሄ ስቶር የሚደረገው ነገር ደግሞ ሴሎች ፋንክሽናቸውን እንዲሰሩ ኢንተርፌር አያደርጋቸውም ወይም ተጽዕኖ አይፈጥርባቸውም ማለት ነው። ኦኬ ስለዚህ ኮምፕሌክስ ሱገር በእንደዚህ አይነት ወይ ነው ልትረዱት የሚገባ ማለት ነው። ስታርች is one of the best known complex sugar. ስታርች እዚህ ጋር ተመልከቱ፣ በጣም ታዋቂ የሚባለው ኮምፕሌክስ ሱገር ስታርች ነው። It's particularly important as an energy storing plant. The sugar produced by the photosynthesis are rapidly converted into a starch. Particularly resource are plant storage organ such as potatoes. Look እዚህ ላይ ደጋግሜ እንደነገርኳችሁ እንግዲህ ስታርች ማለት መጀመሪያ አረንጓዴ እጽዋቶች በፎቶሲንቴሲስ ግሉኮስን ፕሮዲዩስ አደረጉ። የግሉኮስ ወዳውኑ በፍጥነት ወደ ምን ነው የሚቀየረው? ወደ ስታርች ይቀየራል። ምክንያቱም በግሉኮስ ፎርም ከተቀመጠ በውሃ ዲዞልቭ ይሆናል ማለት ነው። ነገር ግን በስታርች ፎርም ሲቀመጥ ኢንሶሊብል ነው ወይም ዲዞልቭ መሆን አይችልም። በቀላሉ ስቶር ተደርጎ መቀመጥ ይችላል ማለት ነው። ሞስት ኦፍ ዘ ታይም እንግዲህ ይሄ የት ነው የሚገኘው ካል ልክ እንደ ፖቴቶ፣ ጤፍ ምናምን ቅድም ዘረዘርናቸው እጽዋቶች ላይ ልናገኘው እንችላለን ማለት ነው። ሌላው ደግሞ ግላይኮጅን ነው። ግላይኮጅን is sometimes referred to as animal starch. It is the only carbohydrate energy stored found in animal. Is found mainly in muscles and liver tissue, which is a very active and needed readily available energy supply at all times. Look ግላይኮጅን ደግሞ ምን ላይ የሚገኝ ነዋል? አኒማል ላይ የሚገኝ አኒማል ስታርች እንለዋለን። አሁን ለፕላንት ስታርች ካል ለአኒማል ምንድን ነው የምንለው? ግላይኮጅን ነው የምንለው። ግላይኮጅን የት ነው የሚገኘው ካል መስልና ሊቨር ቲሹ ላይ ይገኛል ማለት ነው። ኦኬ መስልና ሊቨር ቲሹ ላይ ይገኛል። ከዚህ ጋር ተያይዞ ግላይኮጅን ለምሳሌ ከምን ጋር ይገናኛል መሰላችሁ? ጣፊያ ላይ ወይም ጉበት ላይ የስኳር በሽታ ምናምን ይባላል። ምናልባት ስለ ዲዚዝ ስናወራ ልናገኘው እንችላለን ማለት ነው። ኦኬ የኢንሱሊን እና ግልካጎን የሚባሉ ነገሮች አሉ። የስኳር መጠኑ ሲበዛ ምን ይሆናል? የስኳር መጠኑ ሲያንስ ምን ይሆናል? እሱ ምናልባት ዲዚዝ የሚል ቶፒክ ስናገኝ እዛ ላይ እንድትል የምንመማር ይሆናል። ግን እዚህ ጋር ልትይዙት የሚገባ ነገር ስታርች የፕላንቶች ኮምፕሌክስ ሱጋር ሲሆን ግላይኮጅን የምንለው ደግሞ ለአኒማልሶች ኮምፕሌክስ የሆነ ሱጋር እንደሆነ ልትይዙት ይገባል ማለት ነው። ስለዚህ ሁለቱን ኮምፕሌክስ ሱጋሮች በዚህ ወያዟቸው። ስታርች ኤንድ ግልካጎን ለአኒማል፣
ስታርች ለፕላንት ማለት ነው። ኦኬ ሶ እዚህ ጋር ከተርሙን ለማየት ነበር መጀመሪያ እንጨርሳቸው። ሂር ሴሉለስ is an important structural material in plant. It is the main constituent in plant cell wall. Just like starch and glycogen, it consists of a long chain of glucose. But in this case, the glucose molecules are held together in a slightly different way. ተመልከቱ። ሴሉለስ ምንለው ደግሞ ሌላኛ ኮምፕሌክስ ሱገር ነው። የሚገኘው ፕላንት ሴል ዌል ላይ ነው የሚገኘው። ፕላንት ሴል ዌል እንግዲህ ፕላንት ሴል ከአኒማል ሴል የሚለይበት ምናልባት ስለ ሴል ስናወራ ካስታውሳችሁ ፕላንት ሴል ሴል ዌል የሚባል ሌላኛ አውተር ኮምፖነንት አለው ከሴል ሜምብሬን ቀጥሎ ውጭ ላይ የሚገኝ ማለት ነው። but when we come to animal cell የአውተር ሞስት ከቨሬጅ ወይም የመጨረሻው ሽፋን ሴል ሜምብሬን ነው የሚባለው። ፕላንት ላይ ግን ሴል ዌል ይባላል። ይህ ሴል ዌል የተሰራው ከሴሉለስ ከተባለ ኮምፕሌክስ ሱገር ነው። ሶ ሴሉለስ የተሰራው ልክ እንደ ሌሎች ኮምፕሌክስ ሱገሮች ሲምፕል ሱገሮች አንድ ላይ ሆነው ሎንግ ቻይን ፎርም በማድረግ ነው። ያም ግልኮስ የተባለው ሲምፕል ሱገር ሎንግ ቻይን በመመስረት ነው ሴሉለስን የፈጠረ ይለናል። ነገር ግን አሬንጅመንቱ ከሌላው ለየት ያለ አሬንጅመንት አለው ይለናል ወይም ስትራክቸሩ ማለት ነው። This is very important because human being and most of other animals cannot break down the linkage and so they cannot digest cellulose. እንግዲህ እኛ ሰዎች እንዲሁም ሌሎች አዘር አኒማልሶች ሴሉለስን ዳይጀስት ማድረግ አንችልም ወይም ብሬክ ዳውን ማድረግ አንችልም። ግን አንዳንድ አኒማልሶች ሴሉለስን ዳይጀስት ሊያደርግላቸው የሚችል ኤንዛይም በውስጣቸው አለ ማለት ነው። እዚህ ጋር እግረ መንገድ ልነግራችሁ የምፈልገው ነገር ለምሳሌ እንስሳቶች አይታችሁ ከሆነ ቅጠላ ቅጠልን ይመገባሉ። ቅጠላ ቅጠል ስላችሁ ለምሳሌ ሳር፣ ይሄ ለምሳሌ ገለባ የሚባል ነገርም ካወቃችሁ እሱን ነገር ይወስዳሉ ወይም ይመገባሉ። እዛ ውስጥ ምን አለ? ሴሉለስ አለ። ሴሉለስ አለ። እሱን እኛ ብንመገበው ለምሳሌ ሳርን እኛ ብንመገበው ምን ልንሆን እንችላለን? ውስጣችን ላይ ሴሉለስን ብሬክ ዳውን ሊያደርግ የሚችል ኤንዛይም ስለሌለ ትርጉም አልባ ነው የሚሆነው ማለት ነው። ነገር ግን እንስሳቶች ያን ነገር ሲመገቡት በቀላሉ እንደ ፉድ ሶርስ ነው ያገለግላቸዋል። ምክንያቱም ውስጣቸው ላይ ሴሉለስን ዳይጀስት ሊያደርግ የሚችል ወይም ሴሉለስ ውስጥ ያለ ሞለኪውል ብሬክ ዳውን ሊያደርግ የሚችል ኤንዛይም በውስጣቸው ስላለ ማለት ነው። So carbohydrates from the simple sound a combination of carbon, hydrogen and oxygen form a very varied group of molecules whose functions are vital to the most living process ይለናል። ስለዚህ ካርቦሃይድሬት እንግዲህ እጅግ በጣም ኢምፖርታንት እንደሆነ የካርበን የሃይድሮጅን እና የኦክሲጅን ጥምር ውጤት እንደሆነ ወይም ጥምር ሞለኪውል እንደሆነ ይነግረናል ማለት ነው። There are a number of chemical tests that you can carry out to test for the presence of carbohydrate of different type. Here you give several tests which you can try first on non simple of samples of carbohydrate ይለናል። እዚህ ጋር እንደሚለን እንግዲህ የተለያዩ ቴስቶችን ወይም ኤክስፐሪመንቶችን በማካሄድ የካርቦሃይድሬት መኖር አለመኖርን ቼክ የሚደረግባቸው የተለያዩ ፕሮሰሶች አሉ ወይም የተለያዩ ትራያሎች አሉ ይለናል ማለት ነው። ሰው እዚህ ጋር የተቀመጡ ነገሮች አሉ። እነሱን ከማየታችን በፊት እዚህ ጋር ከተርሞችን እንይ። የመጀመሪያው ኮምፕሌክስ ሱገር ነው። ኮምፕሌክስ ሱገር ማለት when many single sugar units join to form a long chain ትናንሽ ወይም ሲምፕል ወይም ሲንግል የሚባሉ ሱገር ዩኒቶች በአንድ ላይ ጆይን አድርገው የሚፈጥሩት ሎንግ ቻይን which is called ኮምፕሌክስ ሱገር እንለዋለን። ግላይኮጅን የምንለው ደግሞ ግላይኮጅን የምንለው ካርቦሃይድሬት ኢነርጂ ስቶርድ ፋውንድ ኢን አኒማል ወይም እንስሳት ላይ የሚገኝ ካርቦሃይድሬት ኢነርጂን ስቶር ለማድረግ የምንጠቀምበት ፓርት ነው ማለት ነው። ሴሉለስ የምንለው ደግሞ the main constituent of plant cell wall የፕላንት ሴል ዌል የተሰራበት ኮምፕሌክስ ሱገር which is called ሴሉለስ እንለዋለን ማለት ነው። ኬተርማችን ወይም ኬወርዳችን ይህን ይመስላል ማለት ነው። እንግዲህ እዚህ ጋር ካርቦሃይድሬት መኖር አለመኖሩን ቼክ የምናደርግባቸው ሁለት መንገዶች ተቀምጠውልናል። የመጀመሪያው አዮዲን ቴስት ነው፣ አዮዲን ቴስት። ሁለተኛው ደግሞ ቤኔዲክት ቴስት የሚል ነገር አለ። አዮዲን ቴስት የምንለው እንግዲህ እዚህ ጋር የምታዩት ለምሳሌ ይህ አዮዲን ነው። አዮዲኑ ላይ ስታርች አድ ስናደርግበት
እንደዚህ አይነት ከለር ይሰጠናል። ኦኬ ያ ማለት እዚህ ጋር the color of iodine solution is brown መጀመሪያ brown color ነበረው starch react with iodine to form the characteristics blue black ማለት እንደዚህ አይነት ከለር ማለት ነው። in this test it's important to note that there is no heating involved only a few drop of iodine solution are necessary እንግዲህ ስታርቹ ላይ ምን ማድረግ ነው ስታርች አለ መጀመሪያ ስታርች እንግዲህ ካርቦሃይድሬት ነው እሱ ላይ ትንሽዬ አዮዲን ጠብ ስናደርግበት ከለሩ ወደ ብሉ ብላክ የሚቀየር ከሆነ እንግዲህ ስታርች መኖሩን ወይም ካርቦሃይድሬት መኖሩን ቼክ እያደረግን ነው ከለሩን ቀይሮታል ማለት ነው። ነገር ግን ከለሩ ካልተቀየረ ስታርች አይደለም ወይም ስታርች የለም ብለን ማረጋገጥ እንችላለን ማለት ነው። ሰው ባጭሩ the reaction of iodine with a starch solution ከስታርች ሶሉሽን ጋር ሪያክት በማድረግ ከለሩ የሚቀየር ከሆነ ካርቦሃይድሬት መኖሩን ቼክ ማድረግ እንችላለን ማለት ነው። ሁለተኛው ደግሞ ቤኔዲክት ቴስት ፎር ሲምፕል ኦር ሪዲዩሲንግ ሱጋር ቤኔዲክት ሶሉሽን የሚባል ነገር አለ ደግሞ ወይም ቤኔዲክት ቴስት የምንለው ነገር አለ። እዚህ ላይ ቤኔዲክት አለ እዚህ ጋር ካርቦሃይድሬት ወይም ስታርች አድ ስናደርግበት ከዛ በተጨማሪ ደግሞ አድ ያደረግነውን ነገር ሂት ያስፈልገዋል። እላይኛው ላይ ሂት ያስፈልገውን ብለናል። እዚህ ጋር ግን ሂት ያስፈልጋል። ከዛ ከለሩ እንደምታዩት ተቀየረ። ኦኬ ከለሩ ተቀየረ። ስለዚህ ከለሩ የሚቀየር ከሆነ ምንድነው የሚያመላክተው ሱገር መኖሩን ያመላክታል ማለት ነው። here results of the benedict test for simple sugar before and after heating ስለዚህ እዚህ ጋር before heating ነው እዚህ after heating ነው። ስለዚህ ከለሩ ተቀየረ። ይህ ከለር ቅያሬ የሚያመላክተው ሲምፕል ሱገር መኖሩን ያመላክትልናል ማለት ነው። ስለዚህ ካርቦሃይድሬት መኖር አለመኖሩን በዚህ በሁለቱ መንገድ ማወቅ እንችላለን ማለት ነው ጋይስ። ኦኬ ኔክስት ላይ የምናገኘው ደግሞ ሌላ ግሩፕ which is ፕሮቲን ወይም ገንቢ የምንለው የምግብ ክፍል ነው ማለት ነው። ፕሮቲን are used for body building ለግንባታ ነው እንግዲህ ሰውነታችን ለመገንባት ነው የሚያገለግሉ ፕሮቲን የምንላቸው። they are broken down into a digestion into amino acid that are then rebuilt to form the protein unit እንግዲህ ባጭሩ እዚህ ላይ ልንረዳ የሚገባን ነገር ምንድነው ፕሮቲን ለግንባታ የሚውል የምግብ ክፍል ነው። ፕሮቲን ሪች ፉድ includes all meats and fishes, dairy products such as cheese, milk, as well as the pulses such as the white bean, chickpea and red kidney bean ምናምን እነዚህ ነገሮች እንግዲህ እነዚህ ስጋ፣ አሳ፣ የወተት ምርቶች የምንላቸው እነዚህ አይብ፣ እርጎ ምናምን እንላቸው። ከዛ በተጨማሪ ደግሞ እጽዋቶች ላይ ስንር ለምሳሌ እንደ ባቄላ፣ አተር የመሳሰሉ ነገሮች ከፕሮቲን ይመደባሉ ወይም ከገንቢ ምግብ ይመደባሉ ማለት ነው። about 17 up to 18% of your body is made up of protein. A high percentage second only to water. ስለዚህ ምንድነው የሚለን ከ17 እስከ 18% የሚደርሰው የሰውነታችን ክፍል የተሰራው ከፕሮቲን ነው። ፀጉራችን ፕሮቲን ነው። ጥፍራችን ፕሮቲን ነው። ኦኬ ጥርሳችን ላይ ፕሮቲን አለ። ሶ እነዚህ ነገሮች እጅግ በጣም አስፈላጊ ናቸው ማለት ነው። your hair, skin, nail, the enzyme that control all the reaction in your cell and digest your food. Many of the hormones that control your organ and function and their function, your muscle and much more depend on thus complex molecules. ስለዚህ ባጭሩ ፀጉራችን ስኪን ወይም ቆዳችን ኔልስ ምን ላይ ጥፍራችን የተለያዩ ኢንዛይሞች እነዚህ በሙሉ ከምንድነው የተሰሩ ይለናል ከፕሮቲን የተሰሩ ናቸው ይለናል ማለት ነው። by understanding the way in which protein molecules are made up of and the things that affect their shapes and functions you can begin to develop an insight into the biology not only of your cells but also all living things ይለናል ማለት ነው። just like carbohydrate and fat protein are made up of elements carbon, hydrogen and oxygen ልክ እንደ ፕሮቲን እና ልክ እንደ ፋት እና ካርቦሃይድሬት ፕሮቲን የሚሰራ ከሶስቱ ኤሌመንቶች ነው ከካርበን ከሃይድሮጅን እና ከኦክሲጅን የተሰራው ማለት ነው። but in addition they contain nitrogen ከዛ በተጨማሪ ግን ምን የሚባል ኤሌመንትን ይዟል ናይትሮጅን የሚባል ኤሌመንትን ይዟል ማለት ነው ፕሮቲን። so some protein also contain sulfur and various other elements አንዳንድ ፕሮቲኖችን ስናይ ደግሞ ከናይትሮጅን በተጨማሪ ማን ሊይዝ ይችላል ሰልፈር እና ሌላ ኤሌመንቶችን ሊይዝ ይችላል ማለት ነው።
Protein are a polymer made up of many some units joined together. Thus a small unit are called amino acid. እንግዲህ ፕሮቲን የተሰራበት ስሞለር ዩኒት ምን ይባላል? አሚኖ አሲድ እንለዋለን ማለት ነው ጋይስ። In the same way, the monosaccharide unit join together to form a polysaccharide. So, amino acid combine in a long chain to produce a protein. There are about 20 different naturally occurring amino acids and they can be joined together in any combination. እንግዲህ ወደ 20 የሚደርሱ በተፈጥሮ የሚገኙ አሚኖ አሲዶች አሉ። እነዚህ አሚኖ አሲዶች ጆይን ሲያደርጉ በተለያየ ኮምቢኔሽን የተለያየ ፕሮቲንን ፎርም ማድረግ ይችላሉ ማለት ነው። So amino acids are joined together in a condensation reaction and a molecule of water is lost. Condensation reaction አለ ማለት water remove ይደረጋል ማለት ነው። The bond formed is known as peptide link እንለዋለን። የሚፈጠረው ቦንድ ደግሞ ፔፕታይድ ሊንክ። ቦንድ ምንድን ነው? ኬሚስትሪ ላይ የምታዩት ነው። ወይም ኬሚስትሪ ላይ ሲንግል ቦንድ፣ ዳብል ቦንድ፣ ትሪፕል ቦንድ ወይም ባጭሩ መልቲፕል ቦንድ ምናምን የሚባል ነገር አለ። ስለዚህ በዚህ ሪያክሽን ወይም በኮንደንሴሽን ሪያክሽን ፕሮቲን ላይ በኮንደንሴሽን ሪያክሽን ጊዜ የሚፈጠረው ቦንድ ፔፕታይድ ሊንክ እንለዋለን ማለት ነው። The long chain of amino acid then coil, twist, spiral and fold in on themselves to make a complex structure we know as a protein. ስለዚህ ይሄ ቦንድ ባንድ ላይ አሚኖ አሲዶችን ያያይዝና ምን ይፈጥራል ይለናል? ፕሮቲንን ፎርም ያደርግልናል ይለናል ማለት ነው። እዚህ ጋር ተመልከቱት። አሚኖ አሲድ 1 እና አሚኖ አሲድ 2 አለ። እንግዲህ በተለያየ ሼፕ ነው ያለው። እዚህ ላይ ሰርኩላር የሆነ እዚህ ላይ ደግሞ ትራያንጉላር ሼፕ አለ። ሁለቱ ባንድ ላይ ጆይን አድርገው በኮንደንሴሽን ሪያክሽን ምንን ፈጠሩ? አሚኖ አሲድን ዳይፔፕታይድ ፎርም አደረጉ። ዴን ዋተር ምን ተደረገ? ሪሙቭ ተደረገ ማለት ነው። ሪሙቭ ተደረገ። የሪያክሽን ምን ይባላል? ኮንደንሴሽን ሪያክሽን ይባላል ማለት ነው። ኮንደንሴሽን ሪያክሽን ማለት ልክ እንደዚህ ወደዚህ ስንሄድ ነው። ይህንን ስንመልሰው ደግሞ ሃይድሮላይሲስ እንለዋለን። ሃይድሮላይሲስ ያ ማለት ውሃ ያስፈልጋል ማለት ነው። ስለዚህ ምን ይባላል? ሪቨርሲብል ሪያክሽን ይባላል። እንደዚህ አይነት ነገር ኬሚስትሪ ፓርት ላይ ስንገባ ልክ ወደዚህ ሲሄድ ኮንደንሴሽን፣ ሲመለስ ደግሞ ሃይድሮላይሲስ የሚባል ነገር አለው ማለት ነው። እዚህ ጋር ተመልከቱ። ሎንግ ቻይን ኦፍ አሚኖ አሲድ ሎንግ ቻይን ለምሳሌ እዚህ ላይ ሰርኩላር፣ ትራያንጉላር፣ ሰርኩላር፣ እዚህ ጋር ደግሞ ስኩዌር፣ ሬክታንግል፣ ኦኬ እዚህ ላይ ደግሞ ሃፍ ሰርክል ምናምን አለ። እነዚህ ባጭሩ ጆይን የተደረጉት ፔፕታይድ ሊንክ በሚባል ነው። ይሄ ፔፕታይድ ሊንክ ነው። እዚህ ጋር ፔፕታይድ ሊንክ ይሄ መስመሩ ብታዩት ፔፕታይድ ሊንክ ይባላል። ዴን ፋይናሊ ፕላስ ዋተር ወይም ዋተር ሎስ ይደረጋል ማለት ነው። So amino acids are the building block of protein and they can be joined in seemingly endless variety of a way to produce almost infinitely variety of protein. ስለዚህ አሚኖ አሲዶች ጆይን ተደራርገው እርስ በርሳቸው አሚኖ አሲድን ፕሮቲንን ፎርም ማድረግ እንደሚችሉ ያመለክታል ማለት ነው። Here amino acids dissolve in water, but the property of the protein that are produced vary greatly. Some property are insoluble in water and are very tight or simply very tight. Look እዚህ ላይ እንግዲህ አሚኖ አሲድ በዋተር ዲዞልቭ ይደረጋል፣ ግን ፕሮቲን ዲዞልቭ መደረግ አይችልም። ምክንያቱም አሚኖ አሲድ ማለት ሲምፕለስት ፓርት ነው። ኤንድ ፕሮቲን ማለት ደግሞ የተለያዩ አሚኖ አሲዶች ሰብሰብ ብለው ባንድ ላይ ሆኖ ጆይን ሆኖ የሚፈጥሩት ነው። ስለዚህ ኮምፕሌክስ ይሆናል። ኮምፕሌክስ ሆነ ማለት ደግሞ በዋተር ዲዞልቭ መደረግ አይችልም። Some proteins are insoluble in water and are very tough ነው የሚለው which makes them ideally suited to structural function within living things. Thus proteins are found in a connective tissue, in tendon, in the matrix of bone or collagen, in the structure of the muscle, in the silk of spider webs and silkworm cocoons, and as the curtain that make up a hair, nail, and horn and feathers. Look አሁን እዚህ ላይ ምን እያለ መሰላችሁ? ኮኔክቲቭ ቲሹ የሚባል ነገር አለ፣ ቴንዶን የሚባል አለ። ከዛ በተጨማሪ ደግሞ ይሄ ስፓይደሮች የሚጠቀሙት ዋየር ወይም ሸረሪት የሚያደሩት ድር፣ እንዲሁም የፀጉራችን ጥፍር፣ ቀንድ፣ ላባ፣ ኦኬ የዋፎች ላባ አለ። እሱ ነገር የተሰራው ከፕሮቲን ነው።
አይታችሁት ሆነ ቀንድ በዋተር ሶሊብል ሊሆን አይችልም። ጥፍርን መውሰድ ትችላላችሁ። ጥፍር በውሃ ሶሊብል ሊሆን አይችልም። ፀጉር ሶሊብል ሊሆን አይችልም። ስለዚህ ኮምፕሌክስ ነው። ነገር ግን ጥፍር የተሰራበት አሚኖ አሲዶች አሉ። ሰብሰብ ብለው ነው የሚሰሩት ማለት ነው ያ ፕሮቲን። ስለዚህ እያንዳንዱ አሚኖ አሲድ ግን በዋተር ዲዞልቭ ትሆናለች። በት አንድ ላይ ኮምባይን ሆነው የሚሰሩት አሚኖ አሲድ ኢንሶሊብል ነው ማለት ነው። Others are soluble in water, thus form antibodies, enzyme, and some hormones, and also important for maintaining the structure of the cytoplasm in your cell. አንዳንዶች ደግሞ አንዳንዶች ፕሮቲኖች ምንድን ናቸው? ሶሊብል ናቸው፣ በውሃ ሶሊብል ናቸው። ለምሳሌ አንቲቦዲዎችን ብንወስድ ፕሮቲን ናቸው፣ ሶሊብል ይደረጋሉ። ኢንዛይሞችን ብንወስድ ፕሮቲን ናቸው፣ ሶሊብል ይደረጋሉ። ሰም ሆርሞኖችን ብንወስድ ሶሊብል ናቸው ይለናል ማለት ነው። The complicated way in which the structure of protein are built up means that they can be relatively easily damaged and denatured. The relatively weak force of hold the different parts of the amino acid chain together can be disrupted very easily. እንግዲህ እዚህ ላይ ያለው እንዳለ ምኑ ነው የሚለን የፒኤች ቫልዩ የሚባል ነገር አለ። ፒኤች ማለት እንግዲህ ምንድነው የሚለው the rise in the temperature of a few degree or the change in pH is enough to destroy the 3D structure of the cellular protein ይለናል። most of the time pH የሚለው እንግዲህ ምንድነው measure of acidity ወይም alkalinity የሆነን ሶሉሽን አሲዳማ ነው ወይም ቤዛማ ነው የሚለውን ነገር ለማወቅ የሚረዳ ነገር ነው ማለት ነው። ስለዚህ ለምሳሌ የሆነ ፕሮቲን ፒኤች ስኬሉ ይወስነዋል ማለት ነው። ዲዞልቭ ለመሆን ወይም ስትራክቸሩን ዲስትሮይ ለማድረግ ለማጣት ፒኤች ቫልዩ ይወስነዋል። ፒኤቹ ለምሳሌ ኒውትራል ከሆነ ኦልሞስት 7 አካባቢ ከሆነ ዲስትሮይ የመሆን አቅሙ ዝቅተኛ ነው። ነገር ግን ፒኤች ቫልዩ ወደ 1 የተጠጋ ከሆነ ያ ማለት አሲዲቲው በጣም እየጨመረ ከሆነ በቀላሉ ዲስትሮይ መሆን ይችላል። ፒኤች ቫልዩ ወደ 14 የተጠጋ ከሆነ ደግሞ አልካሊቲ ወይም ቤዛማነቱ ከፍተኛ ስለሆነ አሁንም ዲስትሮይ የመሆን እድሉ ሰፊ ነው ይለናል ማለት ነው። ስለዚህ እሱን ነገር ነው እዚህ ጋር ያስቀመጠልን። ፕሮቲን መኖር አለመኖሩን ለማወቅ ደግሞ ቢውሬት ቴስት የሚባል አለ። ቢውሬት ቴስት እንግዲህ የን ኤክስፐሪመንት ሞስት ኦፍ ታይም ላብራቶሪ ውስጥ የምትሰሩት ነው። ቢውሬት ቴስት የሚባለው የፕሮቲን መኖር አለመኖሩን ቼክ ለማድረግ ነው። እንግዲህ ሞስት ኦፍ ታይም እዚህ ጋር አብዛኛውን ጊዜ ልትጠየቁ የምትችሉት ፕሮቲን መኖር አለመኖሩን ሊለይልን የሚችል የቴስት አይነት የቱ ነው? ቢውሬት ቴስት ነው፣ ቤኔዲክት ሶሉሽን ነው፣ አዮዲን ሶሉሽን ነው ምናምን ተብሎ ነው። አዮዲን ሶሉሽን እና ቤኔዲክት ቴስት ለካርቦሃይድሬት ነው። ቢውሬት ቴስት ካልን ደግሞ ለፕሮቲን መሆኑን መያዝ ይጠበቅባቸዋል ማለት ነው። ከዛ በተጨማሪ lack of protein in the diet may well be linked to another overall lack of energy intake ምናምን የሚል ነገር አለን። እዚህ ጋር እንግዲህ በጣም ኢምፖርታንት የሚባሉ ምግቦችን ማጣት ራሱን የቻለ በሽታ ሊያመጣ ይችላል። ምን የሚባል በሽታ? ማራስመስ እና ከዋሸከር የሚባል በሽታ አለ። ማራስመስ ለምሳሌ የካርቦሃይድሬት እጥረት ነው። ካርቦሃይድሬት ወይም የኃይልና ሙቀት ሰጭ በሰውነታችን ካጣን ማራስመስ የሚባል በሽታ ይዘናል። የፕሮቲን እጥረት ከገጠምን ደግሞ ከዋሻካር የሚባል በሽታ ሊገጥመን ይችላል ማለት ነው። ስለዚህ ሞስት ኦፍ ዘ ታይም አንዳንዴ እነዚህ ህፃናቶችን እዚህ ላይ ስዕሉን እንዩት። ምልክቶች አሉ። የማራስመስ በሽታ ምልክት አለ። የከዋሸከር በሽታ ምልክት አለ። ለምሳሌ አጥንታችን ሊወላገድ ይችላል። የሆነ እብጠት ምናምን ሊገጥመን ይችላል። ሆዳችን ሊጎጠር ይችላል። እነዚህ የባላንስድ ዳይት እጥረቶች ምክንያት የሚመጣ በሽታ እንደሆነ ይነግረናል ማለት ነው። ሶ ጋይስ እንግዲህ እስካሁን ድረስ ወደ 50 ደቂቃ ቆይተናል ማለት ነው። ሰዓቱ እጅግ በጣም እየረዘመ ስለሆነ ፋት ኤንድ ኦይልን ደግሞ በፓርት 2 እንድናይ ተገደናል ማለት ነው። ምክንያቱም እኔ አስቤ የነበረ የመጀመሪያውን ፓርት ፉድ ኤንድ ኒውትሪየንትስ የሚለውን በአንድ ፓርት ለማካተት ነበረ። ነገር ግን እጅግ በጣም ሰፊ ነው። እያንዳንዱን ዲቴል እያየ ነው ስለሆነ ብዙ ጊዜ እየፈጀ ነው። ስለዚህ ከዚህ በላይ ጊዜ መቆየቱ አሰልቺ ሊሆን ስለሚችል
ፋትስ ኤንድ ኦይልስ የሚለውን በሁለተኛ ፓርት የምናይ ነው የሚሆነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ ወይም ፓርት 2 ፓርት 3 የሚለው ነገር እንዳያልፋችሁ ፓርት 1 ተለቆ ፓርት 2 እንዳያልፋችሁ የዶል ምልክት መጫን ይጠበቅባችኋል ማለት ነው። ለዛ ነው ሁሌ የዶል ምልክት እንድትጫኑ የማሳስባችሁ ማለት ነው። ስለዚህ በሚቀጥለው ክላስ ፋትስ ኤንድ ኦይልስ በሚለው ቶፒክ እስከምንገናኝ መልካም ሁሉ ያብዛላችሁ። መልካም ጊዜ። ባባይ